በስማአ ወሆል ለመንፈስ ቅዱስ አህዱ አምላክ አሜን የተወደዳችሁ ህሉል እግዚአብሔር ቤተሰቦች የመይታችን የቅድስት ድንግል ማርያም ወዳጆች በልል እግዚአብሔር ስም እንደምንሰንበታችሁ እንደምን አላችው በቸርነቱ ጠብቆ ለዚህ ለት ለዚች ሰዓት ያደረሰን ልዑለ ባህሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ እየተመሰገነ ይሁን እስመ ዓልበነ ረዳኢ በጊዜ ምንዳቤ ወሐዘን የሚል መዝሙር እንዘምርና ወደ ትምህርታችን እናልፋለን በስላሴ ቸርነት በስላሴ ፈቃድ እንዘምር እስመ በጊዜ ምንዳቤ ወሃዘን እስመ ዓልብነ በጊዜ ምንዳቤ ወሃዘን እስመዘን ወሊ ከባይደ ኢነ አምር እስመዘን ወሊ ከባይደ

እስመዘእንበሊ ከባሂደ ኢነአ እስመ ዓልብነረዳየ በጊዜ ምንዳቤ ወሃዘን እስመዓልብነረዳይ በጊዜ ምንዳቤ ወሃዘን اسم هذا اين وليك افعيدا اي نعم اسم هذا اين وليك افعيدا اي نعم اسم هذا اين وليك افعيدا اي اسم هذا اين وليك افعيدا በችግርና በሀዘን ጊዜ ያላንተ የሚረዳን የለም ከአንተ ሌላ ሌላ የምናውቀው ባዳ አምላክ ሌላ ልዩ አምላክ የለምና ያ ሁሉ አሰት ስለሆነ የምናውቀው አንተን የምናመልከውም አንተን ብቻ ስለሆነ በችግራችን በመከራችን ጊዜ አንተ እርዳን ብለን ነው ልመና ነው ጸሎት ነው የዘመርነው መዝሙር ወደ ትምህርታችን እናልፋለን ዘውትር አርብ ታስታውሱ እንደሆን ከማቴዎስ ወንጌል ምራፍ አምስት ከቁጥር አንድ በመነሳት ከተራራው ስብከት እና ከቃል ብፁአን ከነዚህ ከወርቃማዎቹ ቃላት ተነስተን ትምህርት ጀምረናል በዚህም የዋሃን ብፁዓን ናቸው ምድርን ይወርሳሉ እና የሚለውን እየተመለከትን ነው ከዚ አንድ የሚቀረንን ነጥብ አንስተን ደግሞ ጊዜ ካለን ወደ ቀጣዩ ነጥብ እናልፋለን ይዋሄ ወይም የዋህነት አለማወቅ ወይም ሞኝነት አይደለም አውቆ መተውና መታገስ ነው የዋህነት እና የዋህነት ከሚገለጥባቸው መንገዶች መካከል አንዱ በቀልን ቂምን መተው ነው በደልን አለመቁጠር ማለት ነው ተበድያለሁ ያለው መቼም እኛ በእኛ ውስጥ ቂም ነው ብለን ባናስበውም እንኳን እንዲህ አሉኝ እንዲህ ያደረጉብኝ በዚህ ጊዜ ተቸግሬ አልደረሱልኝም እያል ከቤተሰብ አንስቶ እስከ ዘመድ አዝማድ ያላኮረፍ ነው በልባችን ቂም ያልያዝንበት እንደው ሌላም ክፋት ባናስብ ማለት ነው ቀን ገጥሞኝ እንደው ሳላሳዝነው ባንልም ሳልበቀለው ባንልም እንኳ ብቻ በልባችን እሷማ እሱማ ብለን ያዝናቸው ብዙ ነገሮች አሉ ይሄ ብዙ ከጠባቂነት የሚመነጭ ነው እና ሌሎች እንዲህ ያድርጉልን ሊያደርጉልን ይገባል በሚል ከጠባቂነት ማለት ያ ነው እና እንዳሰብ ነው እንደጠበቅ ነው ሳይሆን ሲቀር ነው እንግዲህ ኩርፊያችን በቀና ከተረጎምነውም ደግሞ መቼም እንደ ባዳ አልቆጠርናቸውም እና ቤተሰብ ወዳጅ ብለናቸው እንዴት ለዚህ ቀን አልደረሱልንም የሚል የፍቅር ቅያሜም ሊሆን ይችላል ማለት ነው የሰጠናቸው ቦታ የበለጠም እንደነበርና ሳይሆን ሲቀር ምላሹ እንደተሰማን የሚያሳይ ነው ዞሮ ዞሮ ግን መቼም በምድር ላይ በሰው የሚታመን እርጉም ይሁን ይላል መጽሐፍ እና በማንም መመካት በማንም ተስፋ ማድረግ አይገባም ለዚህ በተለይ በሌሎች ቂም እንዳንይዝ በችግራችን ጊዜ አልደረሱልንም ብለን እንዳንከፋ በጣም ግሩም ነጥብ ምንድን ነው በመጽሐፍ ቅዱስ እግዚአብሔር ተስፋ የምናደርግበት ሰው ካለ በተስፋችን መሰረት እንዳንጠቀምበት ያደርገናል እንዳንመካ እና በሰው ተስፋ እንዳናደርግ አመለካከታችን እንድንቀይርና ልባችንን ወደ እሱ እንድንመልስ ሲፈልግ ይህን ያደርጋል እና ሰዎቹ የጨከኑብን ይመስላል መገጣጠም ሁኖ ነው እንጂ እነሱ ዘንድ ደግሞ ምን እንደደረሰኝ አናውቅም ልክኛ በከፋን ሰዓት ከእነሱ አንድ እርዳታ በፈለግን ሰዓት እነሱ ደግሞ ምን እንዳሰቡ ምን እንዳቀዱ ምን እንደገጠማቸው አናውቅም ህይወቱ ስብስብ ስለሆነች ማለት ነው ሌላ ቀን ቢሆን ሊያደርጉልን ይችሉ ነበር ምናልባት ነገር ግን ያ ክፉ ቀን ሆነና መቼም ለመቀየም አንድ ምክንያት ብቻ ስለሆነ የሚበቃው ባሰብነው ሰዓት ግን እንዳሰብነው አልሆኑልንም የዚህን ጊዜ ሰዎቹን ከመቀየም ይልቅ ማለት የሚገባው ምክንያቱን አላውቅም እግዚአብሔር ምን ሊያስተምረኝ እንደሆነም አላውቅም ግን ይህንን ድጋፍና ይህን እርዳታ ከዚህ ሰው እንዳገኝ እግዚአብሔር አልፈቀደም ማለት ያስፈልጋል። ነቢየ እግዚአብሔር ዳዊት እንደውም ታጢያቱ ጋር ነው ያያያዘው እርዳታ ሽቶ እርዳታ ማጣቱን ያያያዘው ከራሱ ኃጢአት ነው ኃጢአተኛ ስለሆንኩ እግዚአብሔር ሊቀጣይ የሚረዱኝን እና የሚጠቅሙኝን ዘመዶችን ወዳጆቼን ከኔ አራቃቸው ይላል አንተ አራሀቀ አይሪክት ወቢጽ ወአዝማዴኒ እምተጽናሴ ይላል አንተ አራሀቀ አይሪክት ወቢጽ ማለት ወዳጆችንና ባልንጀሮችን አንተ ከኔ አራቃቸው ማለት ነው አንተ አረሐቅ አይሬክ ቴዎቪጽ ወአዝ ከዚያም በላይ በችግሬ ጊዜ ዘመዶቼን ሁሉ ከኔ አራቃቸው ይላል ፊትነሱኝ ማን ነው ያራቃቸው ከዳዊት እግዚአብሔር ራቁኝ አይደለም ያለው ክስ አይደለም ይሄደው አያችሁ አንተ ነ ከኔ ያራቃቸው ለምን ስለበደልኩ ነው ስላስቀየምኩ ስላሳዘንኩ አጥያስ ስለሰራው ማንም ሰው ለእኔ እንዳያዝን እንዳይረዳኝ እንዳይደግፈኝ አደረግ ታዲያ እንዲህ ከሆነ ሰው መቃየም ያስፈልጋል እግዚአብሔር ምን ቢጣል ላይ ነው ሰው ሁሉ የተነሳብኝ ማለት ነው ያለብን እንጂ ምን ቢያዝንብኝ ነው ምን ብበድል ነው ብሎ ራስን መፈተሽ ነው የሚያስፈልገው እንጂ በሰው ማዘን አይገባም ማለት ነው እና ለይቅርታ የሚረዱ ነጥቦችን ከዚህ ቀደምም አንስተናል እንደ እውነቱ ለመናገር ምንድነው እሱ ለምሳሌ ይሄ በበጎ አጢያቴን አይቶብኝ እግዚአብሔር ፈርዶብኝ እሱ እኔን ለመገሰጽ ለመቅጣት መግቦቱ የእሱ ስለሆነ በሰውም የሚደግፍ የሚረዳ እሱ ነው ሰውንም የሚያስቸክን እሱ ነው ሲቀጣ እንዲህ ማድረግ ይችላል ይሄን ብሎ ማመን አንድ ሁለተኛ ደግሞ ሰው ከጨከነብን አይ ወዶ አይደለም ጸላይ ነው ክፉ መንፈስ ነው ሰይጣን ነው ሰውን እንዲ ሚያስጨክን ማለት ደግሞ ሌላው አመለካክ በአንድ ወገን ለእግዚአብሔር መስጠት ክፋት ነገሮችን ደግሞ በሌላ ወገን ለሰይጣን ከሰጠን ሰዎችን ከተጠያቂነት ነፃ ስለምናወጣቸው ቅያሚያችን ሰው ላይ አይሆንም ማለት ራሳችን እንመረምራለን ንሳ እንገባለን ከእግዚአብሔር ጋር መታረቅ እንፈልጋለን ተመልከቱ ሰይጣንም እንዳይበረታታብን ደግሞ በጎ ስራ እንሰራለን ማለት ነው እና እግዚአብሔር የከፈተውን በርማን ማን ይዘገዋል ማንም አይዘጋውማ ተመልከቱ እና ስለዚህ እንዲህ ማድረግና ሀዳጌ በቀል መሆን የሚገባ መሆኑን ተምረናል እንግዲህ የዋህነት አንዱ ቂም አለመያዝ በደልን አለመቁጠር አለመበቀል ይህንና ይን የመሳሰሉ መንፈሳዊ ልባዊ ስነ ምግባራትን የሚመለከት ነው የዋህነት ይባላል ማለት ነው እና እንግዲህ በአለፈው በቀደመው ትምህርታችን በዋናነት ደግሞ የዮሴፍን ታሪክ በገዛ ወንድሞቹ ላይ እንዴት ቂም እንዳልያዘባቸው እና ይቅር እንዳላቸው ተማምረናል ዛሬ የምንመለከተው የዋህነት በትርጓሚያችን በተቀመጠልን መሰረት ምክር ሰሚ መሆን ነው የዋ ሰው ትምህርት ይሰማል ምክር ይሰማል አክብሮ ማለት ነው እና የሌሎች ሰዎችን ንግግር በበጎ ይወስዳል ማለት ነው እግዚአብሔር ታዲያ በምን ይናገረኝ ይኸው በዚች ተናገረኝ በዚህ ተናገረኝ ይላል ማለት ነው እና ምክር ሰሚ መሆን ምክር ለሚያደርጋት ሰው መልካም ናት ምክር ሰናይት ለኩሉ ዘይገብራ ለሚያደርጋት ምክር መልካም ናት ይላል ነብይ እግዚአብሔር ዳዊት ስለዚህ ምክር ሰሚ መሆን እና መካሪ የሌለው ንጉስ ያለ አንድ ዓመት አይነግስ ይባላል እና መሪም ቢሆን መካሪ ካጣ ጠፊ ነው ማለት ነው አላፊ ነው እና ስለዚህ ምክር ሰሚ መሆን ያስፈልጋል ምክር በመስማት ውስጥ ደግሞ የምናደርጋቸው ጥንቃቄዎች መኖር አለባቸው አንደኛ ከማን ጋር ነው መማከር ያለብን እና በመጽሐፍት እንደተጻፈው የጠይቡ ሰሎሞን ልጅ ሮበአም ገና መንግስቱን በእጅ ሲያደርግ የአባቱን መንግስት ሲቀበል ምክር ጠይቆ ነበር በቤተ መንግስት ቤተ ውስጥ አብረውት ያደጉ ኩዮቹ አሉ እንደገና ደግሞ ሽማግሌዎች አሉ መማክርት አሉ አማካሪዎች የነበሩ ሁለት ወገን የሽማግሌዎቹንም አልቀረበትም ሰማ የሚገርመው ደግሞ የሱ ምን ትመክሩኛላችሁ አሁን በልጅነት ንጉሶኛለው ምን ላድርግ አለ ምክር ሰማ የልጆቹንም ሰማና ልጆቹ የመከሩትን የትዕቢት ምክር ተግባራዊ ያደረገ በዚህ ምክንያት መንግስቱ ለሁለት ተከፈለ ታሪኩን አሁን አንተርከው ነገር ላለ ማስረዘም እና ከሁለት ወገን ምክር ሰምቶ ግን የህፃናቱን ልምድ የሌላቸው እውቀት የሚያንሳቸውን ስሜታዊ የሆኑትን የልጆችን ምክር ሰምቶ መንግስትን እስከ መክፈል እና እስከ ማሳነስ ደረሰ ማለት ነው ይሄ በእውነቱ ብዙ ጊዜ የሚያጋጥም ነው እና ልጆች የኩዮቻቸውን በዚህ በፒር ተጽዕኖ ስር ይወድቁና በአቻዎቻቸውን እኩዮቻቸውን ይሰሙና በጣም ይሰነካከላሉ ማለት ከዚያ ይልቅ በልምድም በመንፈሳዊ ህይወትም በትምህርትም ከበሰለ ከዚህ ሁሉ በላይ ደግሞ መንፈሳዊ ህይወት ካለው ሰው መንፈሳዊነት ካለ እግዚአብሔር ያናገራል መንፈስ ቅዱስ በሰው ይናገራል እና የጥበብ መልስ የሚገርማችሁ ነገር በመማር በማሰላሰል በልምድ ከሚገኘው በላይ በቅጽበት መንፈስ ቅዱስ ወዲያው የሚያመለክተው ጥበብ የተሞላ ንግግር በጣም ወሳኝ ነው ወቅታዊ ምላሽ ነው ለዚያ ነው ምን እንናገራለን ብላችሁ አትጨነቁ በገዢዎች በሹማምንት ፊት ያቆሟቸዋል የምትናገሩት እናንተ አይደላችሁ የአባታችሁ መንፈስ ያላሰባችሁበትን ያልተማራችሁትን ልምድ ያላከበታችሁበትን እውቀት ወዲያው ግልጽ አድርጎ በቂ መልስ ይመልስላቸዋል ስለዚህ ጠላቶቻችሁ በወጥመድ ይወድቃሉ እናንተ ታልፋላች አትጨነቁ መንፈስ ቅዱስ ይመልስልን ተመልከቱ በማለት ሰውነትን ልብን ካዘጋጀንና ለእግዚአብሔር ማደሪያነት የልብ መዘጋጀት ከሰው ነው የምላስ መልስ ከእግዚአብሔር ነውና መንፈስ ቅዱስ ይመልስልናል ስለዚህ ይሄ በጣም አስፈላጊ ነገር ለዚያ ነው ከመምህራን ካበነፍስ ከካህናት ዘንድዶ በጸሎት ከሚያግዙንና ከሚጸልዩም ሰዎች እግዚአብሔርን ከሚፈሩ ሰዎች ምክር መስማት የሚያስፈልገው በዚህ ምክንያት ነው በእውነት እና የመራቀቅ ጉዳይ ብቻ አይሆንም ማለት ነው የሚሆነንን ነገር እግዚአብሔር ስራ እየሰራ በሰዎች አንደበት ይነግረናል መንገዱን ስንጠብቅ እና በመስመሩ ስንመጣ ስለዚህ ምክር በጣም በመንፈሳዊነት ላይ የተመረኮዘ ነው ይህንን በደንብ ማሰብ ማስተዋል ማጤን ያስፈልጋል እና ወደ መንፈሳዊ ህይወት ስናመጣ እንደውም ከና አነጋገሩ ምክረ ካህን ፈቃደ ካህን ይባላል ካህን ይመክራል ይፈቅዳል ካህን ይመክራል ካህን የሚያመለክተውም ደግሞ ይሄ የተሻለ ነው ብሎ የሚመርጠው የሚፈቅደው መንገድ አለ ማለት ነው ተመልከቱ አንዳንድ ጊዜ አቻ ሀሳቦች ሊኖሩ ይችላሉ ማለት ነው በምክር ደረጃ ካየናቸው ወይም በአመክንዮ ደረጃ ይመጣጠኑብናል ከዛ በኋላ ግን እንደው እንዲህ ብታደርጉ ካለና የካህን ድጋፍ ከተጨመረበት ፈቃዱ ከተጨመረበት ምንም በአመክንዮ ደረጃ በሚዛን እኩል የደፉ ሁለት ሀሳቦች ቢኖሩ ፈቃደ ካህን የተጨመረበት ሀሳብ ሚዛን ይደፋል ማለት ነው እና ምክረ ካህን ፈቃደ ካህን ይባላል እና በምክረ ካህን መሄድ በፈቃደ ካህን መሄድ አበነፍስ ይዞ ህይወትን እያማከሩ አሁን ደግሞ ብዙ ጊዜ የሚጎድለው ነገር ምንድን ነው ያላችሁ እንደሆነ ምመናን በስርአታችን ውስጥ በቱፊታችን ውስጥ ስላለ የነፍስ አባት መያዝ እናት ከአባቶቻችንንም ያየነው ነው ነው በቤተ ክርስቲያን ያለ ስለሆነ እናደርገዋለን ማለት ስርዓቱም የሚያዘን ስለሆነ የሚጎድለው ነገር አበይቱ ጉዳዮቻችን ላይ ምክር ሳይሆን በፊትም እንደው እንዲያስብ ነበር እንዲ ለማድረግ እያሉ የማማከር በጸሎት ድጋፍ መጠየቅ ጉድለት አለ ነገሮች ከተበላሹ በኋላ ካህንን መመናን የሚሹት ለንሳ ሆኗል ሲረበሹና ሲጨነቁ እንደዚያ መሆን የለበትም እመናን እና ሲሆን እንደውም በሌሎች አብያተ ክርስቲያናት ደግሞ በእህት አብያተ ክርስቲያናትም የሚያናዘዝ ካህን ለብቻው እንደገና ደግሞ መካሪው ለብቻው ሁኖ ለምን ኑዛዜ በጣም በጭሩ የሚከናወን እንዲሆን ማለት ነው እና ነገር ግን ደግሞ ጉዳዮቻችንን እህ ብሎ አድምጦ የመፍትሄ ሐሳብ ሰጥቶ አጥርቶ የሚመክር ካለ ብቻው አድርገው አለ ምእመናኖቻቸውን ያስተናግዳሉ። እኛ ዚያ ደረጃ ስላልደረስን ተቀላቅሎ ሁሉ በጋራ ይፈጸማል ማለት ነው። እና ስለዚህ ማማከር ግን ያስፈልገናል። ጸሎት መቀበል በጉዳዮቻችን ላይ ማማከር በደንብ መታወቅ በካህን ዘንድ መታወቅ ያስፈልጋል ማለት ካልሆነ ግንኙነቱ ላይ ላዩን ይሆናል ባለው መንፈሳዊ ሂደት ተጠቃሚ አንሆንም ማለት ነው ምንጎዳው እኛ ራሳችን እንሆናለን እና ስለዚህ የማይታወቁ የንስሐ ልጅና አበነፍስ መሆን ተገቢ አይደለም በቅርበት የሚታወቁ መንፈሳዊ ህይወት ብቻ አይደለም በእውነቱ በስጋ ህይወታቸውን በጉለቶቻቸው ሁሉ ይደጋገፉ የሚመካከሩ መሆን አለበ ይህን ብትሰራ ይህን ብታደርግ የሚባባሉ ቢሆኑ ይሄ ሲተርፍ ነው ዋናው ስራ የሆኑ አይደለም የነፍሱ ለስጋ ሲተርፍ በእውነቱ አልፎም ርቆም መሄድ ይቻላል እና ስለዚህ መመካከሩ ግን መኖር አለበት በዚህ በማቴዎስ ወንጌል ምራፍ ሰባት ላይ ስለ ምክረካንና ፈቃደካን ያነሳልና በዚህ ርእሳችን ውስጥ የዋዎች ብፁዓን ናቸው ማለት በምክረ ካህን በፈቃደ ካህን የሚኖሩ ምእመናን ብፁዓን ናቸው ማለት ነው ካህን የራሱን ቃል አይመክርም ከእግዚአብሔር ያገኘውን እና ተመልከቱ የተቀበለውን በኑሮ በህይወት በልምድ የደረሰበትን እና መንፈስ ቅዱስ ያቀበለውን ስለሆነ የካህን ምክር የእግዚአብሔር እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና ይላል ወዘ እግዚአብሔር ፈናወ ቃል እግዚአብሔር ይነግር እግዚአብሔር የላከው የሚናገረው ምንድን ነው የእግዚአብሔርን ቃል ነው የሚናገረው ስለዚህ ምክረ ካህን ፈቃደ ካህን ሲባል በስጋ በደም አደለም የምንመከረው ስጋና ደሜን አልገለጠልህም እንዳለ ለቅዱስ ጴጥሮስ እግዚአብሔር በዛች ቅጽበት በካህኑ የሚነግረን የሚመክረን አለ ማለት ስለዚህ በቃለ እግዚአብሔር መኖር ማለት ነው መሰረትን አጽንቶ መኖር ማለት በምክረ ካህን በፈቃደ ካህን መኖር ማለት ክርስቲያኖች እና ስለዚህ በዚህ በማቴዎስ ወንጌል ምዕራፍ 7 ላይ ቀደም ሲል እንደጠቀስኩላችሁ ሁሉ ከዚህ ይሰም ዘን ይላል ይህን ቃሌን የሚሰማ ወይ ገብሮ የሚያደርገው መስማት ብቻ ሳይሆን የሚፈጽመው ሰው ይመስል ብእሴ ጠቢበ ዝሓነፀ ነጸ ወዲ ዲበኮክ ቤቱም በዓለት ላይ የሰራ ልባም ሰውን ይመስላል ኢላ ልባም ሰውን ይመስላል ይላል እና ዘንሙ ዝናማት ወውህዙ ወሃይስት ወነፉ ነፋሳት ወገፍእ ወለውእቱ ቤት ወይ ወድቀ ስመ ዲበኮ ተሳረረ ኢላ ዝናብ ዘነበ ይላል ነፋስ ነፈሰ ጎርፍ ጎረፈ ያን ቤት መታው አልወደቀም ለምን አለት ላይ ተመስርቷል ደግሞ በዚህ አንጻር ደግሞ ቤቱን በአለት ላይ ያልሰራ በአሸዋ ላይ የሰራ ሰነፍ ሰውን ደግሞ መስሎ ይናገራል ማለት ነው እና ቤቱን በአሸዋ ላይ የሰራ ሰው ዝናብና ነፋስ ለሁሉም አይቀሩም በአሸዋ ላይ የምንስራው አለት ላይ የምንስራው አይቀርም ለሁሉም ሃይማኖት ይኑረን አይኑረን ምድር ላይ መከራ ፈተና ለማን ኳ አይቀርም ሁሉ ይታመማል ሁሉ ይርበዋል ሁሉ ይሰደዳል ሁሉ ይጣላል ተመልከቱ ሁሉ ይታመማል ሁሉ ይድና ለሁሉ ነው እኮ ይሄ አማኒ ይአማኒ የሚባልበት ጉዳይ የለም ማለት ነው ስለዚህ መከራው ለሁሉም ነው ነገር ግን ልዩነቱ ልባም ሰው ሃይማኖት ያለው ሰው በምክረካን በፈቃደ ካን የሚኖር ሰው ፈተናውን የሚወጣበት ጥበብ ያገኛል ከእግዚአብሔር ዘንድ እና ታዲያ ባሻዋ ላይ ነፋስ ነፈሰ ጎርፍ ጎረፈ ዝናብ መጥታው ያቤት ወደቀ ይላል ወደቀ ብቻ አይደለም አወዳደቁም ሆነ ተመልከቱ በኮነ ድቀቱ አብዬ ይላል አብዬ አወዳደቅን ወደቀ አወዳደቁ ታላቅ ሆነ ይላል ለምን የነፍስ ነው ውድቀቱ ጉዳዩ የቤት መውደቅ አደለም አያቸው ታላቅ አወዳደቅ ማለት ውድቀቱ የነፍስ ስለሆነ ነው ይህን ይነግረናል ማለትነው ታዲያ ይህ ኃይለ ቃል ሲተረጎም በምክረካን ካህን በፈቃደ ካህን የሚኖር ሰው ይልና እንግዲህ እ ሰው ፈተና ይፈተናል ፈተናውን በአንድ ምሳሌ እናምጣው በወጣትነት ህይወት ራሱ መጻፉም የሚያስቀምጥልን ያንን ስለሆነ በወጣትነት ህይወት ይልና ምን ይላል መጀመሪያ እኔ ማግባት አለብኝ መውለድ አለብኝ ይላል ግን ለዚያ ብስለት የለውም ስሜት ፈቃድ ስለደረሰ ነው እንጂ ዝግጅትም የለውም ዝግጅት ማለት የብስለትም ብቻ አይደለም ሰው መኖር ካለበት ሰርቶ የሚያገኘው ገቢ ስራ ያስፈልገዋል ያስፈልገ ከትዳር በፊት መስራት ሁኔታዎችን ማስተካከል ያስፈልጋል ቢያንስ ስለማነስ ማነስ መብዛት አይደለም ይቻለች ትበቃኛለች ሚለው ነገር መኖር አለበት መኖር አለበት በዛ አይነት ሁኔታ ያልተዘጋጀ ሰው ዝም ብሎ እንደው ምንም ይሆን ምንም ይሆን ላግባ ላግባ ይላል ሁኔታውን ስለሚመረምሩ አይ ይህን አድርግና መጀመሪያ ይህን ሰርተ ይህን አሟልተ ይሉታል አታግባ አደለም ይሉት ግን አይምሮ እንዲበስል ዝግጅቱን እንዲያጠናቅቅ እንዲታገስ ብቻ እንዳይቸኩል ይነግሩታል አሁን መቼም ልጆች ገና ትምህርታቸው ሳይጨርሱ አሁን ፍሬንድ መያዝ ይችላለሁ ቢሉን ምን እንላለን እኛ መጥቶ እኔ ገርል ፍሬንድ ቢሉን ምንድን ነው ምንለው እንደ ካህን ተመልከቱ የእድሜያቸው ጨቅላነት አያሳስበንም ከዚያ በኋላ ምን ይሆናሉ ምን ፈተና ይገጥማቸኋል አንልም መቼ ነው መተጫጨት ለማግባት ነው አደል እንዴ ሌላ አላማ የለውም መቼ ልትጋቡ ነው ይባላል አይባልም ይባላል ትንሽ በትታገሱ ጥሩ ነው ትምርታቹን ገፋ አርጉ እ ደግሞ ጨርሱ እንደገና ደግሞ እንደው የን የምትሉትን ነገር አንድ ቦታ የምትሰሩትን ስራ አግኙ ጠጋበሉ ይባላል ማለት ነው አሁን ከሆነ ትፈተናላችሁ መከራው ይበዛል ትወድቃላችሁ ይባላል ማለት ነው ታዲያ በልጅነት እንዲህ ያለ ሀሳብ ዝናብ ዘነበ ማለት ይሄ ነው ዝናብ ምን ያመጣል ልምላሜ ያመጣል አይደል ዝናብ ካለ የተዘራው የተተከለው ይጸድቃል ይለመልማል እና ማበብ ማፍራት ይመጣል ማለት የዝናብ መምጣት ላግባል ልውለድ የሚለውን ፈቃድ ያመለክታል ማለት ያመጣል ከዚያ በኋላ ደግሞ አይምሮ እየበሳ ትንሽ ካስታገሱት እንግዲህ መምህሩ ይህ ሰው ደግሞ አይምሮ ምን እየሆነ ይመጣል እየበሰለ ይመጣል ከዛ የልጅነት ስሜታዊነቱ ይልቅ ለካ ትዳር ብዙ ኃላፊነት አለበት ልጅም ይወለዳል መጋባት እንዲሁ አደለም የተወለደው ወተት ፍትፍት ይላል አደለም እንዴ ሚያስፈልጉ ብዙ ነገሮች አሉ ይሄም እኳ አለ ይሄም እኳ አለ እያለ ማሰብ ሲጀምር አግቶ መኖር እንደውም ቀላል እንዳልሆነ እየተሰማው ይመጣና ይሄ ነገር ግን ከባድ ነው ማለት ይጀምራል እንደውም ብቻ መኖር ሳይሻል አይቀርም ወደ ማለት ደግሞ ይመጣል ይህም መዋዠቅ ይባላል አያችሁ ያረጋ ህይወት አይምሮም አይጸናም ማለት የእውቀታችን ጉለት ሲኖረውና በጣም ተራማጅ ሲሆን በከፍተኛ ፍጥነት በመለወጥና በማደግ ላይ ያለ አይምሮ የሚጨብጠውም ሚዘውን አቅም ማለት የሚወስንበት ነገር አቅም ስለዚህ አይምሮ ከልጅነት ስሜታዊነት ትንሽ እውቀት ሲጨምር የሀላፊነት የትዳር የሀላፊነት ክብደቱ ይሰማውና አይ ይሄ ነገር እንደውም በደንብ ስቲቆይ ማሁን ነገር ውስጥም አልገባም ሰውም አይነቱ ብዙ ነው እኔም በደም መደራጀት አለብኝ ተመልከቱ ብሎ ጥንቃቄ ደግሞ ሲያበዛ እድሜውን ደግሞ ያጠፋል እንዲም እንዳሁን ደግሞ ካህን ምን ይላል እንዴ አልበዛም እንዴ እስከ መቼ ነው ይሄን ሌላው ኮ ከጋብቻም በኋላ እኮ ይደረስበታል ይላል አይሉም ካህን ይላል እና ደግሞ እንደዚሁ ይሄ እድሜ አለው ሁሉ ነገር ደግሞ ያልፋል ሌላ ፈተና ውስጥ ደግሞ እንዳትገቡ እና መዘግየት ደግሞ የራሱ ጣጣ አለው ብሎ ደግሞ ትክክለኛ ጊዜው እንዲጠብቁ ደግሞ ይነግራል ካህን ማለት ነው ካህንን የሚሰማ ሰው አያችሁ ጥቅሙን ሁለቱም ጊዜ ሲቸኩልም ታገስ ይባላል ማለት ነው ሲዘገይም ደግሞ ምን ንቃ ደግሞ ይላል ማለት ነው እና ይሄ አይ እንደው ይቆየኝ እንደው በቀረ እንደው ከማለት የሚያደርስ ሌላ ደግሞ ፈተና ነው የሚሆነው እና ነፋስ መጣ ማለት ይሄ ነው ነፋስ ደግሞ ምርት ከግርድ የሚለይ ነው ገለባውን ከፍሬ አይደለም የሚለይ አይደለም በዛ አንጻር ደግሞ ስታዩት ደግሞ አይ እኔ እንደው ልጅ ሚስትም አልፈልግ እንደው መመነን ይሻለኛል ደግሞ ሊል ይችላል በአንድ ወገን ይሄ ደግሞ የነፋ ሽውታ ነው ማለት ነው እንዲህ አለ ፈተና አይ እሱም ቢሆን ደግሞ ልክ ትዳሩን እንዳከበድከው እንደፈረሃው ሌላ ሀላፊነት ሌላ ፈተና አለበት ደግሞ ይላል ደግሞ ማለት ነው ከዚያ በኋላ ደግሞ እንደገና የምናኔውንም ህይወት ላያው ላጥናው ብሎ ሲያስብበት ደግሞ ክብደቱ እየተሰማው አይምሮ እየበሰለ ይመጣል ደሞ አሁንም የዛኔ እኔ ስለምንም አረባ ትዳሩም ይከብደኛል ምናኔውም ስጦታዬ አይደለም እንደ ሁሉ ነገር በቀረብኝ ደግሞ ይሄ ቀቢፀ ተስፋ ይባላል ተመልከቱ ይሄ ጎርፍ ወሰደው ማለት ነው ያለው ፈተና ተመልከቱ ጎርፍ ጠራርጎ መውሰዱን የሚያሳየው ነው ለምንም ለምንም እንዳይሆን እና እንዲህ ያለ የቀቢፀ ተስፋ አይነት ፈተና ይመጣል አይ ደግሞ ካህን ደግሞ የዚህም ጊዜም አለው ማለት እና ይህም ሐሳብ ልክ አይደለም እምነት ማጣት ፈጣሪንም መጠራጠር መግቦቱንም መርሳት ነው ለሁሉ እግዚአብሔር የሚያደርገው አለ ስለዚህ እዚህ ደርሰሃል በልክ በመጠን በልክሽ በመጠንሽ እንዲህ ብሎ ደግሞ ካህን አሁንም የጎደለውን እየሞላ እየሞላ አቃንቶ ያቆማል ማለት የደፍ ገመገመውን የተንጋደደው እና ስለዚህ ምክረ ካህን ያስፈልጋል ማለት ነው እጅግ በጣም አስፈላጊ ነው እና በእግዚአብሔር ቃል ማለት በምክረካን ማለት በእግዚአብሔር ቃል ህይወትን ማጽናት ትንንሽ ፈተናዎች እንዳልነበሩ የሚያደርጓቸው ምመናን አሉ። ለምን ህይወታቸው በእግዚአብሔር ቃል ስለማያጸኑት በነገራችን ላይ በሃይማኖታችን ብዙ ልንቆይ እንችላለን በሃይማኖት ብቻም ማለት በስም ክርስቲያን በማለት ብቻም ሳይሆን ቤተክርስቲያን እየሄዱ ቅዳሴ እያስቀደሱ ክብረ በዓልም እንዲሁ እያሰቡ የሚኖሩ ሰዎች አሉ ህይወታቸው ሲታይ ምንም ቀን ከቤተክሻ የማይጠፋ ሰው በጣም መንፈሳዊ ይመስላል አይመስልም ይመስላል ምንም ጥያቄ የለውም ቤተክሻ የሚያዘወትር ሰው ማለት ነገር ግን ተመልከቱ የተለመዱ ተግባራትን የጣዋት የማታ ጸሎት መድረስ ማስቀደስ ያ ያልተጓደለብንም እንኳ ቢሆን ከዚህ ደግሞ ተጨማሪ ምግብ ያስፈልገናል እና እጻን ላይ በወተት ብቻ አይኖርም ምግብ ሆኖት እንደ ሰውነቱ መጠንከር ደግሞ ጠንከር ያለ ምግብ ያስፈልገዋል አይደለም እንዴ በህይወታችን እንደምንፈተነው ፈተና እንደ ኑሮ በአለም ላይ እንዳለን ህይወት ለዚ የተመጣጠነ መመከቻ መንፈሳዊ ብስለት አስተውሎ እውቀት ያስፈልገናል ወደ ውስጣችን የሚገባ ሁሉ ጊዜ ምግብ መኖር አለበት መንፈሳዊ ምግብ መኖር አለበት መጽናት ምንችለ የዛን ጊዜ ነው የምናውቀውን ነገር ደጋግመን እየጸለይንና በዚያ እየኖርን ህይወታችን ሚጸና እንዳይመስልን ማለት ነው እና እንደው በኃይለ እግዚአብሔር በጸሎት በረዴት እግዚአብሔር እየተጠበቅን ነው እንጂ ፈተና በመጣ ቁጥር የምንቋቋምበት መንፈሳዊ መመከቻ ህሊና ነው መጀመሪያ ሰው የሚሸነፈው በህሊናው ነው ሌላ እንዳይመስላቸው ለዚያ ነው ሰይጣን አምላካችን ኢየሱስ ክርስቶስን በፈተነው ጊዜ ሶስት አይነት ፈተና መንገዱን እያቀያየረ ቢያመጣም ሰይጣን አምላካችን ግን ሶስት አይነቱ የተቀያየረውን ፈተና በአንድ አይነት መንገድ ብቻ ነው መልሶ የሰጠው ፈተናው አይነቱ ይለያያል መልሱ ግን አንድ አይነት ነው ተጽፏል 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 የሚለው አያችሁ ስለዚህ ህሊና ከተሸነፈ እንሸንፋለን ህሊናችን እንዳይሸንፍ መጀመሪያ ሰው ያመነበትን የሚያደርገው በተሳሳተ ነገርም ካመነ ያንኑ ስተት ይፈጽማል ማለት በትክክለኛ ነገርም ካመነ ደግሞ ያንኑ ትክክለኛ ነገር ያደርጋል ማለት ወሳኙ ነገር ህሊናችን አይምሯችን ስለሆነ ለአይምሯችን ምንቀልበውን ነገር ማወቅ አለብን ነው በየጊዜው ደግሞ የሚጨመር መሆን አለበት በየጊዜው ስለዚህ ቅዱሳት መጻፍት ማንበብ አለብን ደግሞ ደግ ዘመን ላይ ነው ያለነው መንፈሳዊ ትምህርቶችን መማር አለብን በየጊዜው በየጊዜው መንፈሳዊ ትምህርት ማለቂያ የለው በደንብ ደቀ መዝሙር መሆን ያስፈልጋል ማለት በየጊዜው መብሰል ያስፈልጋል ያን ጊዜ ነው መንፈሳዊ ህይወታችን እየጠነከረ ያጎደልነውን ትምህርቱ ይወቅሰናል አደለም እንዴ እየታረምን እንመጣል መንፈሳዊ ህይወታችን እያደገ ይመጣል መመከር አለብን በደንብ ለመመከር መዘጋጀት ያስፈልጋል ይሄ የሚያስደንቅ ህይወት ነው መማር እኮ ሌላ ነገር እንዳይመስላችሁ እኮ ማርያም የተመሰገነችው በዚህ ነው ማርያም ማይቀሟት በጎድል መረጠ ቁጥ ብላ በመማሯ ነው አደለም እንዴ መመከር ምክር ልማር ማለትን የመሰለ ትትና የለም ይጎድለኛል ማለት ኮ ነው ርቦኛል ጠምቶኛል ማለት ኮ ነው አደለም እንዴ ከዚህ በላይ ማደግ አለብኝ አለብኝ የሚል የመሻሻል ፍላጎት ነው በመንፈሳዊ ይወት ከትምህርት መሻሽ ግን ጠግብ ያለው ማለት ነው ጥጋቢ ነው እና ትምክ ትቢት ያለበት ነው ስለዚህ በደንብ መመከሪያ በምክረካን በፈቃድ የዋሆች ብፁዓን ናቸው ማለት በምክረ ካህን በፈቃደ ካህን የሚኖሩ ትምህርት የሚወዱ በመንፈሳዊ ይወታቸው ማደግ መሻሻል መለወጥ የሚፈልጉ ሰዎች መማር መመከርን እንደ ውርደት የማይቆጥሩ በዛ ማፍሩ የማይሰቀቁ ተመልከቱ እና እግዚአብሔር ይመክረናል ያስተምረናል ብለው የሚያምኑ ማለት ነው በምክረ ካህን በፈቃደ ካህን የሚኖሩ እና አንዳንድ ጊዜ ቀደም ሲል እንደጠቀስ ነው ክፉ መካሪ አለ በጎ መካሪ አለ መምረጥ ያስፈልጋል ብለናል አደለም ክፉ መካሪ የሚገርማቸው ነገር በክፉ መካሪነቱ ብቻ አደለም ይጎዳው በሱ ብቻ አይደለም ክፉ መካሪዎች ክፉ መክረው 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 ብዙ የተጎዱ ሰዎች እናውቅ ይሆናል ተመልከቱ ከዚህ የተነሳ በመልካም የሚመክሩ ሰዎች ስምም አብሮ ይጠፋና ሰው ጨርሶ ምክር አይፈልግም የሚወጣው በራሱ ይመስለዋል እና አሁን የብዙ ሰዎች ህይወት ምን እየሆነ ነው ህይወታቸውን እስኪ ፈርስ ድረስ ማለት ነው ምንም ምክር ላለመስማት ዝግ የሆነ ህይወት ያላችሁ ሰዎች አሉ ሰው እንዳይገባ ሚስትን የሚያስጠነቅቅ ባል ባልን የምታስጠነቅቅ ምንም ሰው ለቃቅመ እንዳታመጣብኝ ማንንም መስማት አልፈልግም የሚሉ ሚስቶች አሉ ምንም በጭራሽ እንደው ሌላ ገበና የወጣ ያህል ሰው በኑሮ በትዳር ሰው ጣልቃ እንዳይገባ ምንትስ ማለት እራሱ ባያዝድ የሆነ ሰው የሆነ እንትን ውስጥ ያለ በቤተሰብነት በዝምድና ሊሆን ይችላል ልቦ የተከፈለ አድልቶ ሊናገር የሚችል ወይም ደግሞ ለዚያ ለምክሩም የማይበቃ ለጉዳዩ የማይበቃ ሰው ሊባል ይችላል አይግባ ሊባል ይችላል እንጂ እንደው ጨርሶ ምክር አትስሙ ምክርም መስማት የለብንም በቃ ምንም አያስፈልገንም ከሚል መደምደም ያለ ሊያደርሰን የሚገባ መሆን የለበትም በእውነቱ ትዳር ዳር ገና ሲጀመር እንኳን ያለ ሰው እንደማንመራው ማወቅ አለብን በካህናት በዲያቆናት ታጅበን በጸሎት በዝማሬ በሚዜ በቀኝ በግራ አሰልፈን ለምን ጋብቻ እንፈጽመ ገና መግቢያው በሩ ላይ ምን ሰው ያስፈልገናል መሰስ ብሎ አይገባም እናት አባ ሽማግሌ የሚላክበት ምንድን ነው ማህበራዊ ስሪት አለው ትዳር ኑሮ ቦታ የሚሰጣቸው ሰዎች ቦታ ሊሰጣቸው ልክ አለው ደረጃ አለው መቆሚያ የሚገቡበት ልክ አለ የታወቀ ተመልከቱ የካህን ደግሞ መግቢያው የት ድረስ ነው ለምን የእግዚአብሔር አይን ነው እንደ ራሴ ነው ካህን ከሌላ ከማንኛውም ክፍል የተሻለ ቦታ አለው መመናን ያልገቡበት መቅደስ ነው ካህን የሚገባ ስለዚህ ያ መታወቅ አለበት እና በምክረ ካህን በፈቃደ ካህን መኖር ያስፈልጋል እና መጽሐፈ ገል አለ እና ሌሎችን መጽሐፍት ላይ ተጽፏል ሀሳቡ የፈረሰ ቤት አይታደስም ይላል ተመልከቱ ጉዳት የደረሰበት ቤት ይታደሳል አደለም ያረጀ ቤት የፈረሰ ቤት ግን ፈርሷል እና ሰውም ከሞተ በኋላ ንስ የለውም ይላል በእነዚህ በተመሳሳይ ነጥቦች ደግሞ የምናነሳው አንዳንድ ችግሮች በምክር የማይፈቱበት ደረጃ ላይ ይደርሳሉ ተመልከቱ የማይፈቱበት ደረጃ እዚያ ሳይደርሱ ነው ምክር የሚያስፈልገው ነው በምክር ለመፈታት አስቸጋሪ ደረጃ ላይ ሳይደርሱ ምን ያስፈልጋል ምክር ያስፈልጋል በእንጭጩ ማለት በለጋ የሚታረቅ ሲሆን ሚቃና የሚስተካከል በሆነበት ጊዜ አካሄዱን አይቶ ምክር ያስፈልጋል እና ይህን መገንዘብ ያስፈልጋል እና መጨረሻ ላይ አንድ አባት ነበረው በገዳም እና እኒህ አባት የተናገሩትን አስታውሳቸኋለሁ አባ ስረስ ይባላሉ መነኮስ ባይሆኑም ህይወታቸው የምንኩስና ነው የምናኔ ነው እና በረከታቸው ይደርብን በእውነት አንድ ጊዜ መንፈሳዊ ጉዳይ ሆኖ የቤተ ጉዳይ ነው የሚያነሳሱት ግን መቼም ብዙ ችግሮች ስላሉብን የቀናው ጉዳይ አደለም የተነሳው ና አይ እንደው እንዲህ ያለው ጫውታምስ በቀር አያስፈልግም የሚል ሀሳብ ያነሳው አሉ በቃ ምን ነው እንደው ሚስጥር ነው ማለት ነው አሉ ማለት ነው ወይ እንደው ገመና እንደ መሸፈን ወስደኸው ነው አሉ ማለት ነው ከዚያ አንድ ተረት አመጡ ምን አመጡ አንዲት ሴት ነበረች ባለትዳር ናት ባሏ ለስራ ለጉዳይ ለንግድ ወጣ ባለበት እንግዲህ ብዙ ቀናት ይፈጃል የድሮ ታሪክ ነው ታሪኩ በሄደበት ጉዱ ጉድ ስትል እሳት ተያያዘና እንግዲህ የእንጨት የሳር ቤት በቃ ቤቱን ጎረቤት ሁሉ ሊያድነው ቢረዳት አልተቻለም እንዳልነበረ ሆኖ ሜዳ ሆነ በ ተቃጥሮ ያለው የሌለ ሁሉ ከዚያ ደነገጠች አዘነች ምንም ማድረግ አይቻልም ጎረቤትን ማጽናንናት በመጨረሻ የባሏ መምጫ መቃረቡን ስታስብ እፈልጋችኋለሁ ብላ ጎረቤቶቿን ጠራች እሺ ብለው ተሰበሰቡ የባል መምጫ ቀርበዋል እና ምን እንርዳሽ ምን እናግዝሽ አ አይ ሌላ ምን የምታግዙኝ እሳት ተያያዘባት ቤት ተቃጠለባት ብላችሁ እንዳትነግሩት ነው አለች ከዚያ ሰማያኑ ሳቆና ምን መንገድ ያስፈልገናል ሲያጣው ያውቀው የለም ወይ አሏት ቤቱ ተቃጥሏል የት ሄደ ይባላል እና አታውራ አታውሪ እየተባባሉ ባልና ሚስት ቤቱን ያፈርሱታል ተፋተው ሲኖሩ ማይሰማ ነው ማይታወቅ ነው ለማንም እንዳትናገሪ ታፍ ነው ታንቆ ባልም ሆነ ሚስት በእንዲህ ያለ ጉዳይ ሞኝ መሆን የለባቸውም አይ ይቆጣል አሁን ይህ ትቆጣለች ደግሞ ሰው ሰማ ብላ እየተባለ የሚኖሩ ሰዎች አሉ ቤቴን ትዳሬ ለማዳን አደርገዋለሁ ታርመው እንደሆነ አርም ታርሚ እንደሆነ አርሚ ካልሆነ ምታፍረው ምታከብረው ሰው ጋር መሄድ አይቀርም ማለት ያስፈልጋል ይሄን የጠላ ችግሩን መፍታት አለበት የግድ እኮ ይውጣ እኮ አይደለም አይውጣ ግን በምን መተማመን አለባቸው ምንም ኮሽታ እንዳይሰማባቸው ከፈለጉ ኳሽም ማይል ኑሮ መኖር አለባቸው ነው ማድረግ አለባቸው ካልሆነ ግን ግድ ይመጣ ሁሉ ነገር ግድ ነው እየተቃጠለው ቤት ይሆናል የፈረሰው ቤት ይሆናል ማለት እና እንኳን ለተመረጠ ለአንድ ሰው ለሁለት ሰው አይደለም አደባባይ ላይ የሚወጣ ይሆናል ማለት ዜናም ይሆን ይሆናል ይሄ እንዳሁን ከተፈለገ መጀመሪያ ችግርን መፍታት በራስ መፍታት ይሄ አንደኛ ነገር ነው ምንም ጥርጥር ወደ እኛ እኮ እንደው እግዚአብሔር ምእመናንን ረድቷቸው የአንድ ምእመን ችግርና ጉድለት ምስጢር ባንሰማ ምመናን ባይበድሉ ንሳ ባይገቡ እኛ ዘንድ ወይም ችግር ባይፈጠርባቸው ከኛ ምክር ባይፈልጉ በእውነት አለም ነበር ጸሎታችንም ይሄ ነው ካህን ይሄን የመስማት ፍላጎት ኑሮት አይደለም ትምህርቱ አስፈላጊነቱ ግድ ከሰው ጋር ነው የምንኖረውና እኛ በሁሉ የሞላን ሁሉንም የምንችል ሰዎች ስላልሆን በችግራችን የሚረዳን ያስፈልገናል ግድ ነው ደግሞ በጣም የሚያሳዝነው ነገር ሰው እንዲህ ከቤተ ክርስቲያን ሰዎች ጋር እንደተጣላ ያህል ይሸሻል እንጂ ፍርድ ቤት ይሄዳል የስነ ልቡና ባለሙያዎች ዘንድ ይሄዳል አማካሪው ዘንድ እኮ ከፍሎ እኮ ይሄዳል ምን ላርግ እያለ በየችግሩ ስለዚህ እንደው ሊሰማ የሚገባበት ቦታ ነው እንጂ ማሰማት በጸሎት እርዱኝ ምን አላችሁ ማለት በቦታው ነው እንጂ መሆን ያለበት እንደው ያውም ደግሞ በኑሮ በትዳር ሲሆን ደግሞ በቤተ ክርስቲያን ተጋብተው ባለቤት ናት እኮ ለዚያ ትዳር እኮ ቤተ ክርስቲያን ባለቤት ናት ባለቤት ናት እኮ ቅዱስ ጳውሎስ ይህን ወቅሶ የለ ምን ነው ዳኞች ፊት ልትፋረዱ ምትሄዱ እና ቅዱሳን ይላል እንደው ክርስቲያኖችን ካህናቱን ነው በዓለም እንዲፈርዱ አታውቁምን ምን በዓለም መፍረድ አይደለም በመላይክትስ እንኳን እንድንፈርድ አታውቁምን ይላል በመላእክትስ እንድንፈርድ ማለት ማሰር መፍታት ስልጣኑን የሚያሳይ ነው እና እናንተ ፍረዱን ብላችሁ የምትሄዱባቸው እነዚያ መኳንንት አሉ አይደለም ዳኞቹ መላእክት ይባላሉ በነሱም የመፍረድ ስልጣን አለንኛ እና በእነዚያ ለመፍረድ ስልጣን ካለን ለትዳር ነገር አንበቃም ይላል ቅዱስ ጳውሎስ ለዚህ አሳንሳችሁን ነው ይላል እና ቤተ ባለቤት በሆነችበት ትዳ በእውነት ምክሩን ትምህርቱን ከቅድስት ቤተ ክርስቲያን ማግኘት ያስ የዋሆች ምንድን ናቸው ይላል ብፅዋን ናቸው ምድርን ይወርሳሉና ከየዋህነት አንዱ በምክረ ካህን በፈቃደ ካህን መኖር የሚገባን መካሪ ከህይወት ገፍቶ ማስወጣት ተገቢ አይደለም የሚለውን ነጥብ ለማምጣት ስለዚህ ምክር የሚሻ ህይወት ያስፈልገናል እና በእንደዚህ አይነት ሁኔታ ህይወታችንን እንድንመራው ማሳሰቢያ ለመስጠት ነው ይቆየን የሰማነውን ነው በልቦናችን ጽላሽ ጻፈልን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን አሜን አሜን አውሮ ያሰማን ትምህርታችንን መርሃ ግብሩን ፈጽመናል ቀሪው የመዝጊያ ጸሎት ነው ለጸሎትን እነሳ